መሄድ መራመድም አልችልም ቁጭ ማለት ነው የምችለው። እናቴ ትትወልደኝ ጀምሮ በህፃንነቴ እግሬ የለምና ይሄ እንደዛ አለ ይሄ እንደዛ አለ ግን ከዚህ ወደዚህ ያለው የለም ይሄም ደግሞ ከዚህ ወደዚህ ያለው የለም። እቅም ነበር ጠጣ ነበር አጤስ ነበር እኔ ያየሁኝ እፈርድ ነበር እናገራለሁ ማለት ነው ለሰዎች ያማኔ ለመዳኔ ተወስን ነበር ያማኝ ነበር። ከዛ በህፃንነቴ ጀምረው ለመንፈሱ ሰጥተው ነበር እንደ ግብር ውስኪ ይዘው ይመጣሉ ሲጋራ ይዘው ይመጣሉ ሲጋራ ራሱ በኩርቱ ፌስታል የሚያመጣለ አረቂ ይዘው ይመጣሉ ቢራ ይዘው ይመጣሉ ጫት እንደዚህ በሸክም ነው ይዘው የሚመጡት። እኔ ደግሞ ሲን ያየሁኝ ተነቁልና እነግራቸዋለሁ ማለት ነው እንዳለ ሰውነቴ በቁስል ታመመ። ከዛ ደም በደም ደም አለው መግላለው ትላለው መሞታ ስለማይቀር እቤቷ ሂዳ ትሙት አለው። ቶሎ በልቶት አጥንቴ ይታይ ነበር እጆቹን ዘርግቶ ይመጣል እኔ ጋር እና በእጁ ቁስሌን ይጠርግልኝ ነበር እንደዚህ እያደረገ። ከዛ እኔ አድንሻለሁ ከኔ ውጭ አዳኝ የለም ከኔ ውጭ ደግሞ አምላክ የለም ይላል። ከዛ እንደ ዳንኩም እንድታወቅልኝ ኢየሱስ ያድና ምናምን እያልኩ የለፈለፍሴ እንደ ይቼና ሀሰነት አይደለች እንዴ ኧረ እነዚህ ሰዎች ከሞትም ያድናሉ እያሉ እኔን ተከትለው እኛ ቤት ስዛ ስናንኳኳ እናቴ ናት መጀመሪያ በር የከፈተች ነው ከማ የኢየሱስ እኮ እግር ሰጠኝ ስላት ወደቀች። እንደውም እሷ ውሃ ሁሉ ተደፋባት። ስሜ ልባባ ሰይድ ተወልጄ ያደግኩት ደግሞ ለቀምት ነው ወለጋ እና ቤተሰቦቼ ሙስሊሞች ናቸው። እናቴ ተወለደች ጀምሮ እግር አልነበረኝም እና መሄድ መራመድም አልችልም ቁጭ ማለት ነው የምችለው። እናቴ ተወልደኝ ጀምሮ በህፃንነቴ እግሬ የለምና ይሄ እንደዛ አለ ይሄ እንደዛ አለ ግን ከዚህ ወደዚህ ያለው የለም ይሄም ደግሞ ከዚህ ወደዚህ ያለው የለም ግን እዚህ ጋር ብቻ ነበር እንደዚህ ያለው እና እንደዚህ የተርበለበለ ነው እንጂ ምንም እንደ የዞረ ሳይሆን ድብልብል ያለ ነገር ሊጥ ስናርበለብ ድብልብል ያለ እንደዛ ነው ሁለቱምና እዚህ ጋር ብቻ ነው ያለው ይሄ እንደዚህ የለም ይሄም እንደገና እንደዚህ የለም ማለት ነው። ከዛ እንደዛ ድብልብል ብሏን በቃ እንደዚህ ብጥ ያለ ነገር የተድበለበለ ነገር ነው ጣት ምንም ምልክትም የለው እንደዚህ የተድበለበለ ነበረ። ከዛ እንደዛ ሁኜ ነው የተወለድ ጀምሮ የተወለድኩትና እንግዲህ እስከ 2007 መጨረሻው ላይ አካባቢ ድረስ እግር አልነበረኝም። በእንደዛው ነው የቀጠልኩት መቀመጥ ነው ውጭም ሲሄድ ሽንቴ ምንም ሰሰና ሀሰን ነው ወንድሜ ነው እያነሳ እዛ እያነሳ እዛ ነው እንጂ ምንም ይዤ አልሄድም መቆምም አልችልም ነበረ። እንደዛ ሁኜ ደግሞ ያማኔ ለመዳኔት ወስን ነበር ያማኝ ነበረ እና እንደ መቼ እንደጀመርኩት አላቅም ግን የተውኩት ግን በእንጤ ተውኩ በኋላ ነው ታይ ብሎኝ ጌታ የተውኩት። ከዛ ደግሞ እቅም ነበር ጠጣ ነበር አጤስ ነበረ ራሱ አንጡላ ነው መንፈስ ነው እንደዛ የሚያስደርጋቸው። ያንን በማረግበት ሰዓት ደግሞ ሲን እያየሁኝ እፈርድ ነበር እናገራለሁ ማለት ነው ለሰዎች። ከዛ በህፃንነቴ ጀምረው ለመንፈሱ ሰጥተው ነበረ እንደ ግብር። ከዛ ጎረቤቶች ይመጣሉ የናሰን ጓደኞች ይመጣሉ ሲመጡ ግን ባዶ እጃቸውን አይመጡም ውስኪ ይዘው ይመጣሉ ሲጋራ ይዘው ይመጣሉ ሲጋራ ራሱ በኩርቱ ፌስታል የሚያመጣለ እንደገና በጥቁር ፌስታል ይዘው ይመጣሉ አረቂ ይዘው ይመጣሉ ቢራ ይዘው ይመጣሉ ጫት እንደዚህ በሸክም ነው ይዘው የሚመጡት። ከዛ ይዘው ይመጣሉ ያን ሁሉ ለኔ ነው የሚሰጡኝ። ከዛ እኔ ደግሞ ሲን ያየሁኝ ተነቁልና እነግራቸዋለሁ ማለት ነው። ከዛ ሲጋራው እንደዚህ በኩርት ፌስታል ሆኖ ቁጭ ካለ ደቂቃ አላቆየም ቶሎ ነው የምጨርሰው። እንደገና ጫት እንደዚህ በሸክም መጥቶ ወዳው በልቼ ጨርሼ እንጨቱን ራሱ አላረካኝ ሲል እንጨቱ ራሱ ይወቀጥና እንደሻይ ይፈላልኛል ማለት ነው። ከዛ እሱን እጠጣነሁኝ እሱንም እንጨቱም አይጣልም ሻይ ያፈሉታን እጠጣነሁ ውስኪም አንዱን እዚህ ካመጡልኝ ይዘው የሚመጡትን ቶሎ ነው የሚጨርሰው ምንም አይለኝም እጠጣነሁኝ ማለት ነው። ከዛ እንደዛ እያልኩኝ እየተነቆልኩኝ እነሱም ሲያመጡ እጠጣነሁ እና ሀሰን ብቻ መንፈሱ ያላቸው እነሱም ያረጋሉ እኔም ደግሞ የሰጡኝን እጠጣነሁ ማለት ነው። ከዛ እንደዛ እያደረኩኝ ልክ 2007 ማለቂያው አካባቢ 11 አመቴ ላይ እንዳለ ሰውነቴ በቁስል ታመመ።
ከዛ ደም በደም ደም አለው መገላለው ትላለው ሆስፒታል ገባሁኝ ማለት ነው። ሆስፒታል ገብቼ 5 ወር እንደ 5 ወር ነው የቆየሁት እና ሆስፒታል ራሱ ይሄ ሰው ሲታመም 2 3 ሰው አንድ ላይ አይደለም የሚተኛው እና እነሱ ራሱ ሸተተችን ከሳ ጋር መተኛት አንችልም ማሉ። እንደገና 15 ቀን ነው ዶክተሮች ያዩኝ እና ልክ 15 ቀን እንዳዩኝ መሞታ ስለማይቀር እቤቷ ሂዳ ትሙት አሉ። ከዛ ሲል ወንድሜ አትሞትም አለ ያድናታን ብትሞትም ሬሳዋ ከዚህ ውጣ እንጂ እንደዚህ ኩና ቤት ይጃል ሄዱ አንድ ክፍል ይሰጣትና እኔ ከፍላለሁ አለ። ሆስፒታልም አንድ ክፍል ለብቻዬ ነኝ የሚያስታምመኝ ሁሴንና ሀሰን ወንድሞቼ ናቸው ሌላ ሰው አይመጣም። ተመጣም እንደዛ አፍንጫቸውን አፍና ምናምን ነው አለች ወይ ነው የሚሉት ደግሞ እኮ እንጂ ተሻላት ወይ ምናምን አይሉም። መሞቴን ነው መሰለኝ የተባበቁት። ከዛ አለች ይላሉ። ከዛ እንደዛ ይሆን የባሰ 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 ይሄ አጥንቴ እንደዚህ ይታይ ነበር። ስጋ የሚባል ነገር የለም ቶሎ በልቶት አጥንቴ ይታይ ነበር። እዛ ሆስፒታል እየገባሁ ስገብቼ እየጨመረ መጣ እና እኔም ለብሰው አንሶላ ከላይ ትሉ ይሄድበት ነበረ። ተኔም እየተንጠባጠበ ትሉ መሬት ይወድቅ ነበረ። ጠያቂ ምናምንም ጠፋ። የሚያስታምመኝ ሁለት ወንድሞቼ ብቻ ናቸው የሚያስታምመኝ ማለት ነው። እና እናቴ እየመጣ የተጠየቀኛ ነኝ። ሌላ ግን አክስት ምናምን አይመጣም። ከመጣም እንደ አፍንጫቸው እንደዚህ በሻርባቸው ሸፍነው ነው አለች ብለው መጥተው የሚጠይቁት እንጂ አይመጡም ስለምሸታቸው። ከዛ እንደዛ ሆኜ 5 ወር ከ15 ቀን ነው ሆስፒታል የቆየሁት ማለት ነው። እና ልክ 5 ወር እንደሆነኝ የየስን ስም ሰምቼውም አላቅም። አምላክ ይሁን ምን ይሆን ምንም አውቀው ነገር የለም። እዛ ቁጭ ስለምን ቤቴ ግን ልክ 5 ወር እንደሆነኝ በህልም የመጣና ነጭ በነጭ ነው የለበሰው። ልክ ባትሪ አይኔ ላይ ሲያደርጉ እንደሚወቃ እንደዛ ይወቃን ሲያዩትና እጆቹን ዘርግቶ ይመጣል እኔ ጋ እና በእጁ ቁስሌን ይጠርግኝ ነበር እንደዚህ እያደረገ። ከዛ እኔ አድንሻለሁ፣ ከኔ ውጭ አዳኝ የለም፣ ከኔ ውጭ ደግሞ አምላክ የለም ይላል። ከዛ እያለ ቁስሌን እንዳለ ይጠርግንኝና እኔ አድንሻለሁ፣ እስከ ዓለም ፍጻሜ ድረስ እኔ ከአንቺ ጋር ነኝ እና በእጆቼ መዳፍ ቀርጭሻለሁ፣ ማንም ከእኔ ሊያወጣሽ አይችልም፣ እኔ እራራንሻለሁኝ እያለ እስከ ዓለም ዳርቻ እስከ ዓለም ፍጻሜ ድረስ እኔ ከአንቺ ጋር ነኝ ይለኝ ነበረ። ከዛ እኔ ደግሞ እድል ፈንታሽ ነኝ፣ ከእኔ ውጭ ምንም እድል ፈንታ የለሽም፣ እኔ ደግሞ እራራንሻለሁ እያለ ቁስሌን ይጠርግኝ ነበር በእጁ። ልክ እንደዛ እያደረገ እንደዚህ እንደማለት ብሎ የት እንደሄደ አላቅም ይሄድብኛል። ከዛ እሱ ተሄደ በኋላ ለወንድሞቼ አሁን የመጣውን ሰውዬ አንጡንኝ አልኳቸው። እነሱ ደግሞ አልታያቸውም። አሁን ግን ማንም አልመጣም፣ የመጣ የለም አለኝ። አይ ነጭ በነጭ የለበሰ መጥቶ ነበረ አልኩት። ከዛ አይ የለም፣ ማንም የመጣ የለም፣ ወይ ስሙን ንገሪን አሉ። እኔ ደግሞ ስሙን አላውቀውም። ከዛ እንደዛ እየተባለ አይ ባንም አልመጣም ብሎ እነሱም ዝም አሉንም። በቃ ራሱ ይመጣል እኔ ስለታመምክ ነው ብዬ ዝም አልኳቸው። ና ዛሬ መጥቶ ከነገ ወዲያ 3ኛ ቀን አደ የሚባለው በ3ኛው ቀን መጣ። ያ አለባበሱ ምንም ያው ነው። ና ከዛ እጆችንም አዘር ሁሉም ነገሩ መጀመሪያ እንደመጣ ነበር። ከዛ እኔ የናዝሬቱ ኢየሱስ ያንቺ አምላክና አባትም ነኝ አለኝ እያለ እየደጋገመ ግን እኔ የናዝሬቱ ኢየሱስ ነኝ ይላል። ና እኔ አድንሻለሁ እያለ ባለፈው ያለኝን እየደገመ ይል ነበረ። ከዛ እንደዛ እያለ ያለ አሁን ተኝ እንድነሻን ብሎ መልሶ እጄን ይጠርግንኛል ማለት ነው። ቁስሌን ይጠርገዋል። እየጠረገ እያለ አሁን ተኝ ድነሻን ብሎኝ አሁንም እንደዚህ ብሎ የት እንደሄደ አላቅም። ሲጠፋ ግን የት ሄደ ይውጣ እኔ አላቅም። ስልብ ነው ጥፍት ነው የሚለው። ከዛ ልክ እንደዛ ሲል ይሄኛ ወንድሜ የዛን ጊዜ የሆነች ከሙስሊም ከክርስቲያኗ ሙስሊም አድርጎ ቤት ተከራይቶ አስቀምጧት ነበርና አባረሩኝ ትትለው ያለ ስራ ነው እያለ ሄዶ ስለነበረ ያለ ነው እኔና አንደኛ ወንድሜ ነበር። ከዛ ይህን ወንድም ኢየሱስ የሚባለውን ታውቃለህ እንዳልኩት፣ ከዛ ደነገጠ። ማን ሲል ሰማ ሲለኝ፣ አይ ባለፈው እኮ የመጣው ኢየሱስ ነው መጥቶ ነበረ አልኩት። ከዛ ምን አለ ሲለኝ፣ እኔ አድንሻለሁኝ ብሎኛል ስለው፣ ከዛም ግን ኢየሱስ የት እንደሚቀመጥ ታውቃለህ ወይ ስለው፣ አዎ ኢየሱስ የት እንደሚቀመጥ አውቃለሁኝ፣ ግን ጠዋት ነው የማመጣንሽ። ጠዋት አሰን ሲመጣ አንቺን ለሱ ትቼ እኔ ሂጄ አመጣንሻለሁ። ኢየሱስን ግን የኢየሱስ እስከሚመጣ ድረስ
የኢየሱስን ስም መጠራት የለበትም የሆነ ቦታ ሄጄ መጣን ነው ብዬ ነው ኢየሱስን ማመጣን ስለምን አሰን ኢየሱስን ስለማይወደው አያስገደኝም ኢየሱስን አላመጣም ማለኝ ከዛ እሻልኩት ሲነጋ የኛ ወንድሜ ሲመጣ የሆነ ቦታ ሊሄድ ብሎ ከዛ ቸርች ሄደ እኔ ኢየሱስን የሚያመጣልኝ መስሎኝ ነበር እሱ ለካ ኢየሱስ ሲባል ቸርች እንደሆነ ሲያቅ ቸርች ሄደና ሶስት ዘማሪዎችን ሶስት አገልጋዮችን ይዞ መጣ ቴዲና አቀዋኑ ሌሎችን እንኳን ስማቸው ጠፋብኝ የሚያዝ አይደለም ከዛ እነ ቴዲን ይዞ መጡ እነ ቴዲ ሲመጡ ደግሞ ሲነግራቸው እነሱም ቀጥብለ ሆስፒታል ሲመጡ እኔ እንደዚህ በጀርባዬ ብቻ ነው መተኛት የምችለው መንቀሳቀስ ምንም አልችልም አምስተር ሙሉ ከዛ እነሱ መጡ እነሱ ሲመጡ እንደዚህ አጠገቤ ሰኑ ሳያቸው ኢየሱስ የታለ ስል የኛ ወንድሜ ሰማ ማለት ነው የምን ኢየሱስ ነው ኢየሱስ ዝምን ይሰራን ብሎ ሊያባ ተነስተው እናንተ ሄዱ ከዚህ ሲላቸው አይ እኛማ አንሄድም እኮ ኢየሱስ በህልማ መጥቶ አንተ ብለን ነው የመጣ ነው ይሄን እሱ ጠርቶ ነው የመጣ ነው የመጣንበትን እንትን ሳንል አንሄድም ማለት ከዛ አባረራን ብሎ ሲነሳ ዶክተሮቹ ታማሚ ቦታ ነው አርፈ ተቀመጥ ሲሉት ሀሰን ቁጭ አለ ከዛ እነቴዲ ደሞ እኔ ኢየሱስን አንጥኝ እናንተን አይደለም የፈለኩት እኔ የምፈልገው ኢየሱስን ነው ደሞ ኢየሱስ ነው የመሰለኝ ማለት የናዝሬት ኢየሱስ መለያ ስሙ ነው የመሰለኝና እኔ የምፈልገው ዝም ብሎ ኢየሱስን ሳይሆን የናዝሬት ኢየሱስን ነው የምፈልገው አልኩት ከዛ ስላቸው እነቴዲ አሁን እናንተንም አልፈልግም እኔ የናዝሬት ኢየሱስን ነው የምፈልገው ስለው ቴዲ ደግሞ የናዝሬት ኢየሱስ አሁን የለም የኛ አባታችን ነው ግን እኛ የመጣ ነው ወንድምሽ እንዳናመላለስ ነውና ለኛ ማታ ሁለት ቀን ሲመጣ የሚያየሽን ተናግሪንና እኛ ደግሞ ሄደን ኢየሱስ ሲመጣ ኢየሱስን ደግሞ እንለክንሻለን ሲሉኝ እሻልኩና የነገርኩ አሁን ያወራሁትን ነገርኳቸው ከዛ በኋላ ቴዲ ኢየሱስ ማለት ትልቅ አምላክ ነው ሰማይ ላይ ቁጭ ብሎ እግሩን ይዘረጋ መሬት ይደርሳል ስለዚህ እኛ ትንሽ ስለሆነ ነው ዘመን ኖረው እሱ ደግሞ ትልቅ ስለሆነ ሰማይ ላይ ይኖራል ቁጭ ብሎ ከሰማይ እግሩ መሬት የሚደርስ ተሆነ ደግሞ መቶ ሲቆም ሰማይ አስቆመው ማለት ነው ስለዚህ አመተን ምን ላይ እናረጋዋለን አለኝ ቴዲ ስለዚህ እሱ እዛው ሰማይ ላይ ነው ቁጭ የሚለው ስለው ሲለኝ እንደም ሁለት ቀን እኮ መጣን ሲመጣ ግን ቤቱ አስገብቶታን ግን እኔ ኢየሱስ የናዝሬት ኢየሱስ ነኝ ነው ያለኝ ስለው አዎ ግን እኮ ሁለት ቀን የመጣው ላንቺ ትንሽ ስለሚወድሽ ትንሽ ሆኖ ነው የመጣው አሁን ግዜ ትንሽ ሆኖ ይንጣ ካልሽኮ ኢየሱስ ያዝንብሻል እዛ ሆኖ ደግሞ ትልቅ ሆኖ እዛ ይሁን ታርሽ ደግሞ ጎበዝ ብሎ ስለሚያጨበጭብንሽ እዛው ቢሆን ይሻላል ሲለኝ እኔም ደግሞ እንዳዝንም አልፈለኩም በቃ እዛው ይሁን አልኩት እሻለ ከዛ ሁሉ ነገር የነካው እጆቼን በእጆቹ ይዞ እኔም መለውን በይ አለኝ ከዛ እሱም ይለውን አልኩኝ ጌታን ተቀበልኩ ማለት ነው ከዛ 15 ቀን ነው ከዛ በኋላ ሆስፒታል የቆየሁት እንዳለ ቁስሌ ትሉ ምኑ የት እንደገባ አላስታውስም ግን እንዳለ ሰውነቴ ደረቀ ማለት ትሉ መረገፈ ቁስሉም ደረቀ ከዛ በ15ኛ ቀኔ ከሆስፒታል 15 ዳድዬ ከመጣ ከ15 ቀን በኋላ ከሆስፒታል ወጣሁ ማለት ነው ኢየሱስ መጥቶ ካናገረኝ ጀምሮ አባትሽ ነኝ ስላለኝ እኔም ዳድዬ ነው የምለውና ለዛ ነው ዳድዬ የምለው ከዛ እነቴዲ መጥተው ጌታን ተቀበልኩ በኋላ 15 ቀን ነው የቆየሁት ሆስፒታል ማለት ነው ቁስሌ ደረቀ እነዛም ትሞታለች አሉት ዶክተሮች ድናነችና ትውጣ ተባለ ማለት ነው ከዛ ልክ በ15ኛ ቀኔ ወጣሁኝ እነቴዲ ደግሞ ቤትም እየመጡ ይጠይቁኝ ነበር ከዛ ቤት እየመጡ ሲጠይቁኝ ቸርች እንሄዳለን ሲሉኝ ቸርች ማለት ምን ማለት ነው ስለው ትሄድን ቸርች ማለት ኢየሱስ የሚመለክበት መስጊድ እንደማለት ነው አለኝ ከዛ ግን ኢየሱስም ሲመጣ እግሬ ግን ያው ነበር ምንም ቁስሌ ነው እንጂ ደረቀው እግሬ እንደዛው እንደተርበለበለ ነበር ያለው ከዛ ኢየሱስ እግር ይሰጠኛል ስለው ትሄድን አይ እግር አይሰጥሽም ግን እግር ባይሰጥሽም እኛ ጋር ግን እኩል ነሽ እንጂ ያንቺ እግር የሚድን አይደለም እግር አይሰጥሽም ይላል ሁሉ ጊዜ እንደዛ ነው የሚለው ታው እንዴ ልታከላክልብኝ ነው እንዴ እኔ ራሴ ነግረዋል ነው እያልኩኝ ለምን ዳድዬ ሲመጣ አባትሽም ነኝ እኔ ናዝሬት ኢየሱስ አባትሽም አምላክሽም ነኝ ስላለኝ አባት ደግሞ ለልጅም ሁሉ እንደሚሰጥ አቃል ነው ከዛ ሁሉ ጊዜ ጸሎት አልችልም ግን ዳድዬ እግር ብሰጠኝ እኮ እኔም እንደነ ቴዲ ቸርች ሄድ ነበረ እያልኩኝ ዝም ብዬ ጸልያለሁ ቴዲን ስጠይቅ ቴዲ ደግሞ እግር አይሰጥሽም እያለኝ ከዛ
እንደዛ ነበር የሚለኝ። አንድ ጊዜ ቀዳሜ ቀን ትዝ ይለኛል፣ ሙሉ ቀን ዳድዬ ንግር ስጠኝ ንግር ስጠኝ ስል ዝም በየቀን ሙሉን እግር ስጠኝ እያልኩኝ፣ ከዛ እንደውም በቀዳድዬ አንተ እኮ አባትሽ ነኝ ብለኸኛል አይደለ? አባቴ ሰውንክ ደግሞ የምጠይቅህን ነገር ትሰጠኛል። አሁን አባቴ እኩል እንዳይሆንብኝ ካንተ ጋር፣ አንተ እንደው እውነተኛ አባቴ ብትሆን፣ አባቴ እኮ እንደ እንጀራ አባት ቢሆን አሁን እሱ አባቴ ስለሆነ በጠይቀው የምፈልገውን የሚችለውን ይገዛልኛል። ስለዚህ አንተም አባቴ ስለሆንክ የምፈልገውን ትሰጠኛለህ አልኩና አባቴን ቤት እንዳገዛንኝ ስለው እሺ ብሎ ቶሎ ገዛኔ። ከዛ ይኸው ዳድዬ ስም እኮ አባቴ ስለሆነ የሚችለውን ግዛኔ ስለው እሺ ብሎ ገዛኔ። ስለዚህ አንተም አባቴ ስለሆን አንተም ደግሞ የሚችለው እግር መስጠት ስለሆነ እግር ስጠኝ እያልኩኝ ዝም ብዬ ቅዳሜ ዕለት እንደዛ እያልኩኝ ነበር። ከዛ መሸ፣ ነጋ። እሁድ ጧት እነ ቴዲ ቸርች ሊሄዱ መጡ። እግሬ ግን ያው ነበር የብጸልም። ከዛ እኔ አኩርፌ ቁጭ ብዬ እነሱ መጥተው እኛ ቸርች ልንሄድ ነው፣ ሰላም ልንበልሽ ና ጸልይን እንሺ ልንሄድ ብለን ነው አሉ። ከዛ እንደዛ ሲሉ ዝም አልኳቸው። ዝም ብዬ ቁጭ ብዬ ያየኋቸው፣ እነሱ ግን እየጸለዩ ነበረ። ከዛ እየጸለዩ ልባባ ግን እኔ አላቅም እስከ ዛሬ በሰው አይምሮ ስለማይቻል እግር ይሰጠኛል ወይ ትትይኝ አይሰጥሽም ነበር ምልሽ፣ ግን መንፈስ ቅዱስ እግር ሰጥቶች ትትሄጃ አየሁኝ አለ። አይ እኔ መንፈስን አልፈልግም አልኩኝ። የተለያዩ መስሎኝ ነበር ተዳድዬ ጋ ማለት ነው። እኔ የምፈልገው ዳድዬ ነው፣ ቢሰጠኝም ባይሰጠኝም እሱ ነው እንጂ የመንፈስ የምትሉትን አልፈልግም፣ እግርም እንዲሰጠኝ አልፈልግም ስል እሺ ኢየሱስ እግር ይሰጥሻል ትትሄጂ አሳየኝና ፈንፈረስ ስላለ ከ15 ቀን በኋላ የተለያዩ ነቢያቶች ስለሚመጡ እዛ ላይ ግን ይዘንሽ እንሄዳለን፣ ጌታ ሊፈውስሽ ይችላል አሳይቶኛል ሲለኝ እሺ ብዬ ከዛ ደሞ ታስበው 15 ቀን ሩቅ ሆነብኝና እንዴ ዳድዬ እኮ መጥቶ ቁስሌን ቶሎ ነው ያደረቀልኝ፣ እሱ ዶክተር አይደለም 15 ቀንም አይቀጥረኝም አልኩና፣ ግን ቴዲዬ ውሸት ማን ነው ኢየሱስ እኮ ብሎ ተሆነ ግን 15 ቀን ድረስ አያቆየኝም። ዛሬ እናንተ ቸርች ልትሄዱ አይደለ? ይዛችሁ ሄዱና ኢየሱስ ካለ እግር ይሰጠኛል ስለው፣ እንዴ ዛሬ ማን እንደሚያገለግል አናውቅም፣ እሱ አገልጋይ ዘማሪ ስለሆነ ተጋብዞ እኔ ደግሞ እሱን ተከትዬ ነው የምሄደው፣ ማን እንደሚያገለግልም እኔ አላቅም አለኝ። ከዛ ማንም ያገልግል አያገልግል ይሄ ነቢያት ፓስተር በውፍረት ነው የሚመስለኝ የዛን ጊዜ። ከዛም ፓስተርን ቀጭን ነቢያቶችን ወፍራም አድርጌ ነው እንደዛ ነው ሲሉ ስለምሰማ ነው እንጂ አላቅም። ከዛም ግን እኮ ወፍራምም ሆኖ ኢየሱስ ዝም ካለው ዝም ነው የሚለው፣ ቀጭን ሆኖ ደግሞ ዳድዬ ይዳን ትዳን ታለው ደግሞ ትዳን ነው እንጂ እግር ይሰጣት ነው እንጂ አይከለክልም። ስለዚህ ከወፍራሞችና ከቀጭኖች ሳይሆን ጉዳዬ እኮ ከዳድዬ ጋር ነው ብዬ ከዛም ስለው፣ አይ ደግሞ ይዘንሽ ሄደን ባትድኝስ እግር ባይሰጥሽስ ደግሞ እየመጡ እየወሰዱ ነው እየተባለ እንዳንመጣ ይከለክሉና ከዛ የሚጸልይንሽም ሰው ታጫነ ሲሉኝ፣ ሁል ጊዜ መንፈስን አዘዝን ይላሉ ዛት ይጸልዩ። ከዛ አዘዝን ትሉ የለም ወይ እኔ ቸርች ሂጄ እስተምመጣ ድረስ ወደ እኔ ክፍል እንዳይመጡ እዛ ቁጭ እንዲያረጋቸው መንፈስን እዘዙ አልኳቸው። እነዚህ ከዛ እሺ ብለው መንፈሱን አዘዙና ከዛ ልብሴን ቀየሩልኝ። እነሱ ልብሴን ቀይረው እንደ ዝቅፍ አድርገው አንስተው መኪና ይዘው ነበር ተግቢ ውጭ አቁሞ፣ ከዛ መኪና ላይ አስገብተውኝ እኔን ቸርች ይዘውኝ ሄዱ ማለት ነው። ከዛ ዳድዬ እንደው በመኪና ሂጄ በእግሬ ልንጣ እያልኩኝ ከዛ ሄድኩኝና ትልቅ ቸርች ነው መካነ ኢየሱስ ይመስለኛል። እዛ መካነ ኢየሱስ ነው ብዙ ጊዜ የሚኖረው ለቀምት። ከዛ ልክ እዛ ትደርስ እቅፍ አርጋሁንም ቸርች አስገብተው ወንበሩ ላይ ቁጭ አደረጉኝ። ከዛ ቁጭ ብዬ ዝም ብዬ እኔ ብርቅ ስለሆነብኝ ምኑ ምኑ ነው የማየው። ከዛ እየጸለዩ እያለ አገልጋዩ መጣና ከዛ አገልጋዩ በይ በይ ይለኛል። ምን እንደሆነ አላውቅም ግን እሳደባ ነው እንደዛው ምኝ። ከዛ አገልጋዩ መጽሐፍ ቅዱስን ይዞ ምናምን ሲሄድ ይህስ እንደነ ቴዲ ኮራ ያለ ነው ብዬ እሱን መሳደብ ጀመርኩኝና አላስቀምጠው ናተው አላጠቀመጥ እያልኩኝ አላስቀምጠው አልኩኝ። ገና ፕሮግራምም አልተጀመረም ጸሎት የሚያስጸልይ ሰው ብቻ ነበር የቆመውና እየተሳደብኩኝ ስበጠብጠው ማይኩን ተቀበለውና ይሄኛው ዛሬ ጌታ በህልሜ ይሁን ራእይ ይሁን አለ አንድ ብላቴና ላይ እግሯን ቆማጣ ያደረገ የወሎ መንፈስ ግብር የለመደ
ያና ጌታ ሲያርደው እግሯ ሲፈታ አሳይቶኛል ያለ መጸለይ ጀመረ። አረ ተይድ የዘንዶ መጣብን ይያልኩኝ ከዛ ብድግ ብዬ ወደኩኝ። ከዛ በኋላ ምን እንደሆነ አላቅም ስነሳ ግን ንግሬ እንደዘቀጥ ብሎ ነበር። እንዴት እንደሆነ አላቅም ስነሳ ግን አምስት ጣትም አለኝ እንደዚህ እግሬ በቃ እንደዚህ ሆነ ማለት ነው። ከዛ እንደም ጫማ ማርገም ስለማላቅ ሲሄድም ጫማ የለኝም ነበር። ቴዲ ወጥቶ ነጠላ ጫማ ገዝተው ሊመጣ ማለት ነው። ከዛ እግሬ ደህና ሆነ። መሬቱን በረግጠው ምንም የሚመለስብኝም ስለ የመሰለኝ አስሬ ባይ መሬቱን በረግጠው ምንም በቃ እንደዚህ ጣቱ ምንም እንዴት እንደወጣ ነው ማላቅም። ሳየው ወድቄ ስነሳ ሳየው እግሬ እንደዚህ ሆኖ ነው ማለት ነው። ከዛ በኋላ እኔ በቃ እዛው ቸርች በእንጦች ብድብድሉ የለት ይዘምሩ። ከዛ እኔም እንደነሱ በቃ የዛን ጊዜ ነው ምንም ደስ ብሎኝ እነሱ ሲዘምሩ ምንም ሲል መድረክም እየወጣው ታዋት በቃ አላገልገው። ከዛ እንደዛ እየረበሽኩኝ ከዛ እንደገና ደግሞ ከዛ እንሄድ አልኩት ቴዲን እሺ ብሎኝ ስንሄድ አረ እኔ በእግሬ ነው የምመጣው ብያ ነው በእግሬ ነው የምሄደው ስላት እነሱም መኪናቸውን አስቀምጦ ከእኔ ጋር በእግራቸው መጡ ማለት ነው። እና ከዛ ቤታችን መናኸሪያ አጠገብ ስለሆነ አጠገቦቻቸው ሱቆች አሉ እና እነዛ ሱቆች የእነ ሀሰን እህት መሆኔን ያውቃሉ። ብዙ ሰው አያውቀኝም እዛ ግን እነሱ ግን አንዳንዴ የሀሰን በንትን ይዞ ሲወጣ ምናምን እያዩኝ ነበር። እና ይቼና ኢየሱስ ያድናል እያልኩኝ ጴንጤነትም እንዲታወቅ እንደ ዳንኩም እንዲታወቅንኝ ኢየሱስ ያድና ምናምን እያልኩ የለፈለፍኩ ሴ እንደ ይቼና ሀሰነት አይደለች እንዴ? ኧረ እነዚህ ሰዎች ከሞትም ያድናል ነው እያሉ እኔን ተከትለው እኛ ቤት ሰዛ ስናንኳኳ እናቴ ናት መጀመሪያ በር የከፈተች ነው። ከማዬ ኢየሱስ እኮ እግር ሰጠኝ ስላት ወደቀች። እንደውም እሷ ውሃ ሁሉ ተደፋባት። እነዛ ባሱቆችም እኔን ተከትለው እኛ ቤት ገቡ ማለት ነው። ከዛ ይሄ ሸኪ ወንድሜ ሀሰን አንዴ ሰዎች ተረጋጉ፣ አላህ ያድናል፣ ሰይጣን ያሳስታል። ያዳናት አላህ ነው፣ ያሳሳታት ደግሞ ሰይጣን ነው እንጂ ኢየሱስ የማዳን ስልጣንም የለውም። ሰው ነብይ ነው፣ ሰው ነው አለ። ከዛ በቃ እነሱ ተበተኑ፣ እኔም እግሬ እንደዛ ዳነ ማለት ነው።